ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? ሳምንቱ እንዴት አለፈ? ሁሉ መልካም? ዛሬ እንግዲህ ልናወራችሁ የወደድ ነው እንዴ ብዙዎቻችሁ ሰምታችሁታል ወይ ደግሞ ሶሻል ሚዲያ ላይ አይታችሁታል። ያው ጉዳዩ ምንድነው? በመሐንዲስ ናዝራይት አበራ ላይ የደረሰው አሳዛኝ ድርጊት ነው። ያው ብዙዎቻችሁ እንደምታውቁት ታሪኩ ጠቅላይ ሚኒስትሩ ቢሮ ትላንትና ሁሉ እንደደረሰ ተሰምቷል። ጠቅላይ ሚኒስትሩ ትላንትና ደውለው በሰዎቿን በስልክ እንዳጽናኑ ሰምተናል። ይሄ በጣም ደስ የሚል ነገር ነው። እንግዲህ ላልሰማችሁ የናዝራይት አበራ ጉዳይ እንግዲህ ያው እንደምታውቀው ናዝራይት በሙያ መሐንዲስ ናት እና አንድ ሆስተስ ጓደኛ ነበረቻት። እንደሰማነው ከሆነ አብሮ አደጓ ናት። ብዙ አመት ይተዋወቃሉ እና እቺ ሆስተሷ ጓደኛዋ እየተመላለሰች ቻይና እንደምትነግድ እቃዎች እንደምታመጣ እና በአጋጣሚ ያው ናዝራይት ደግሞ ውጭ ሀገር ሄዳ ስለማታቅ ለምን ኢንቫይት አላደርግሽም ወደ ቻይና? እኔ ትኬቱንም ሁሉንም ችዬሽ በቃ አብረን ሄደን እንዝናናለን፣ እቃም በዛውም ይዘን እንመጣለን፣ ለአንዳንድ ነገሮችም ለምትፈልጊውን አይነት እቃ ይዘሽ መምጣት ትችያለሽ፣ ወይ ደግሞ ያው አገሩንም ለማየት ለምን አብረን አናይም፣ እኔም በዛው እቃ እመጣለሁ በሚል እንግዲህ ይነጋገሩና እዚህም እዛም ይባላል። ያው በመጨረሻ ሰዓት ግን ምንድን ያለቻት እቺ ጓደኛዋ፣ ሆስተሷ ጓደኛዋ፣ እሷ ያው በስራ ምክንያት መሄድ ስለማችል እሷ ናዝራይትን ያው ከምትቀሪ አገራይትሽ ስለማታቂ ለምን አንቺ አትሄጂም ትላትና ያው እንግዲህ ናዝራይትን በደስታ አምናት ጓደኛዋ ስለሆነች ትጓዛለች ማለት ነው ወደ ቻይና። እና በዚህ ጊዜ ውስጥ ነው እንግዲህ እቃ ትሰጣትና ይህንን እቃ እዛ የሚቀበልሽ ሰው አለ አድርሽልኝ ትላታለች። ያው ናዝራይት ደግሞ ምንም ጓደኝነቱም አለ ምንም የጠረጠረችው ነገር አልነበረም። ስለዚህ ይህንን ሻምፖ ይዛ ስትጓዝ ነው እንግዲህ ከዚህ ከኢትዮጵያ አየር ማረፊያ ከቦሌ ኢንተርናሽናል ኤርፖርት ወጥታ እንግዲህ ቻይና ስታርፍ ነው። ጓንዙ የሚባለው ቦታ ላይ ከተማ ነው። በሚገርም ሁኔታ እኔም በጣም ያስገረመኝ ነገር ምንድን ነው የሰጠቻት ሻምፖ በውስጡ ኮኬን አለው። ኮኬኑን በፈሳሽ መልክ ነው ልክ እንደ ሻምፖ ተደርጎ የተዘጋጀው። በጣም የረቀቀ መንገድ ነው እንግዲህ ያሳያችሁ። ይሄ እንግዲህ የሚያሳየው ይሄንን እንደዚህ አይነት ነገር የሚሰራ አካል እዚህ ኢትዮጵያ ውስጥ እንዳለ ነው፣ ወይ ደግሞ ይሄንን ኮኬን እርግጠኛ ነኝ ሆስተሷ ከራሷ የሆነ አርገው አይመስለኝም። እሷም የሆነ ሰምባዲ የሰጣት ነው የሚመስለኝ። እንግዲህ እሷም የሆነ እንደ ቢዝነስ ወይ ደግሞ ዋቴቨር ኢትዝ ነው የሚመስለኝ። ግን ይሄንን ነገር የሚነግዱ ሰዎች እኛ ሀገር ምን ያህል እንዳሉ በተደራጀ መልኩ ይሄ ነገር እየተካሄደ እንደሆነ የሚያሳይ አንድ ምልክት ነው። አንድ ሁለተኛው ደግሞ ብዙ ያነበብኩት በተለይ ከናዝራይት ጉዳይ በኋላ ቻይናውያን ወይ ደግሞ ወደ ቻይና የሚጓዙ አፍሪካን ስደተኞች እንደዚህ አይነት ጉዳይ እየገጠማቸው ነው። ከተለያዩ ቦታ ይሄ ጉዳይ እየገጠማቸው እንግዲህ ቻይና ከደረሱ በኋላ ያው እንደዚህ ትልቅ ድራግ ተይዘ ከተያዝክ ያው የሞት ቅጣት ነው የሚፈየድብህ። ስለዚህ ይሄ ነገር ይሄ እንግዲህ የሚያሳይ ምንድን ነው አፍሪካ ውስጥ ወይ ደግሞ ሌላም ቦታ ይህንን ስራዬ ብለው ተደራጅተው የሚሰሩ ከቻይናዎች ጋር የተገናኘ ነገር እንዳለ የሚያሳይ ነው። እንግዲህ አንፎርችኔትሊ ይሄ ነገር ሆኖባታል በናዝራይት ላይ። በጣም የሚያሳዝን ነገር ነው። ለምን በማታውቀው ነገር ነው እንግዲህ የሞት ፍርድ እየተጠባበቀች ያለችው። በዚህ ምክንያት ብዙ ኢትዮጵያውያን እኛንም ጨምሮ ሶሻል ሚዲያ ላይ እንዲሁም በተለያየ መንገድ ይህን ነገር ህብረተሰቡ አውቆት ለልጅቷ መፍትሄ እንድታገኝ የተቻለንን ነገር እየጣርን ነው። ስለዚህ አሁን እንደሰማነው ከሆነ ቼንጅ ዳት ኦርግ ላይ ፒቲሽን ወይ ፊርማ እየተሰባሰበ ነው። ማንኛውም ሰው ገብቶ የዚች ልጅ ናዝራይት አበራን ንጹህ መሆኗን ለዓለም በማሳወቅ ፍርዷ ወይ ደግሞ እቺ ልጅ ንጹህ መሆኗ ታውቁ እንድትለቀቅ የተቻለንን ድምፅ እንድንሰጥ እንግዲህ የተለያዩ እንቅስቃሴዎች ጀምሯል። ከዚህ ውስጥ አንዱ እንግዲህ ይሄ በቼንጅ ዳት ኦርግ ላይ የሚደረገው የፊርማ ማሰባሰብ ፕሮግራም ነው።
እና አድማጮቻችን የአዲስ አበባ አድማጮቻችን በመግባት እዚህ ዌብሳይት ላይ ድምጻችሁ እንድትሰጧትና እግዚአብሔር ከረዳት ደግሞ እቺ ልጅ ተለቃ በህይወት ኢትዮጵያ ምንናግዚ ይመጣል ብለን ተስፋ እናደርጋለን። ያው እንደሰማነው ከሆነና የተለያዩ መረጃዎች እንደተሰበሰቡ ነው ቤተሰቧ በተለየናቷ ዜናውን ከሰሙ በኋላ ሚኖሩት ውጭ ሀገር ነው አይ ቲንክ አሜሪካ ይመስለኛል ያው ስትሮክ እንደያዛቸውና ባለፈው እሁድ ደግሞ ኢቢኤስ እህቶቿን ጋብዞ ነበር እሁድለት ማለት ነው እና በጣም በሚያሳዝን ሁኔታ ህዝቡን ሁሉ ያስለቀሰ ኢንተርቪው ነበር እንዳያችሁት ከሆነ ካላያችሁት ብታዩት በጣም አሪፍ ነው ብዙ ነገር ትማሩበታላችሁ እና ይሄ ነገር እንግዲህ በተለያየ መልኩ በሶሻል ሚዲያ በጓደኞቿ በሚያቃት በመንግስት እንደረጃ አንቀስቃሴ እየተደረገ ነው ስለዚህ ይሄን ነገር እንደግፍ ነው የምንለው እዚህ ዌብሳይት ላይ ገብታችሁ ድምጻችሁን ስጡ እና ናዝራይትን እናድን ነው ምንለው በመጨረሻም አንድ መልእክት ማስተላለፍ እንፈልጋለን ይሄ ምንድነው እንግዲህ ትራቭል ሲደረግ ብዙ ጊዜ ትራቭል ስታረጉ እኛ ምንድነው አየር መንገድ ውስጥ ራሱ ያገኘን ሰው የት ነው የምትሄደው እዚህ ቦታ ነው የምሄደው እባክህ ይሄንን ዳብቆሎ ይሄንን ድርቆሽ ይሄንን በርበሬ ይሄንን ሚጥሚጣ አድርስልኝ ለከሌ ለከሌ ተብሎ ሰው በየዋህነት ይቀበላል ሶ ተቀብሎ ምን እንደሆነ ሳያጣራ አንዳንዴ እንደውም ከፍቶ እንኳን ሳያይ ይሄንን ነገር ይዞ ወደ ሌላ ሀገር ይሄዳ ወይ ደግሞ ወደ ተላከበት አሁን ምናልባት ከዚህ በፊት ምንም ነገር አልደረሰም እንግዲህ በዚህ ዙሪያ የሰማሁት ነገር የለም ነገርን ከዚህ በኋላ እኛ ማስጠንቀቅም ወይ ደግሞ እንደ ትምርት እንዲሆነን መንፈልገው የናዝራይት ጉዳይ ምንም የሚሰጣችሁን ነገር ማታቁት ሰው ከሆነ ባትወስዱ የተመረጠ ነው ለምን አይ ግዜው ተቀይሯል እኔ እንደዛ አይነት ነገር ይኖራልም ብዬ አስቤ አላቅም በኮኬን ደረጃ ማለት ነው ስለዚህ መጠንቀቁ አይከፋም የማታቁት ሰው እቃ ከሰጣችሁ አለመውሰድ የምታቁት ሰው ደግሞ ይሄን ቃይ ዘልኝ ሂድ ካለ ደግሞ በተቻለ መጠን ከፍታችሁ ማየት ለሚመጣባችሁ ችግር መፍትሄ ይሆናል ማለት ነው እንጂ ዝም ብለን በየዋህነት እንደ ድሮ ተቀብለን ይዘን ሄደን በኋላ አጓጉል እንዳንሆን ለምን ናዝራይት ላይ የደረሰው ነገር እኔም እናንተም ላይ የማይደርስበት ምክንያት የለም ካልተጠነቀቀን ማለት ነው ስለዚህ እንጠንቀቅ ይሄንን ስራ ደግሞ የምትሰሩ ገንዘብ አገኛሉ ብላችሁ የምትሰሩ ደግሞ ኢትዮጵያውያን በማወቅም ባለማወቅም የምትሰሩ እባካችሁ ተጠንቀቁ ለምን ይሄ በጣም ከባድ ወንጀል ነው ፍትህ ደግሞ መቼም ብትሆን ትገለጣለች ስለዚህ ናዝራይት ላይ እንደዚህ ያደረገችው አለች የግዜ ጉዳይ ነው እንጂ በፍርድ በህግ መጠየቁ አይቀርም መረጃው ተሰብስቦ ማለት ነው ስለዚህ እባካችሁ በሰው ህይወት አንጫውት ገንዘብ አገኛለሁ ተብሎ ጓደኛን መሸጥ ያገረን ሰው መሸጥ ሰውን ራሱ ማታለል መልካም አይደለም እንጠንቀቅ ተጠንቅቀን ሁሉን ነገር እናድርግ ማመን መልካም ነገር ነው ግን ማመንም ሊሚት ቢበጅለት ጥሩ ነው ብለን እናስባለን እንግዲህ አዲስ አበባ ተከታታዮች በዚህ ሳምንት ይሄንን ነው እንግዲህ መልእክት ለናስተላልፍ የመጣ ነው አደራችሁን change.org ላይ ገብታችሁ ድምጻችሁን ስጡ እኛ ድምጻችንን ሰጥተናል ናዝራይት አበራን እንታደጋት ህይወቷን እንታደግ በመጨረሻም ለቤተሰቦቿ ለሚወዷት ለጓደኞቿ ለኢትዮጵያ ህዝብ ሁሉ መልካም ዜና ያሰማን እንላለን በእያላችሁበት መልካም የረፍት ጊዜ ይሁንላችሁ እንላለን እናመሰግናለን